ሰላም ጤና ይስጥልኝ የስካይ ቋንቋ ቲዩብ ቤተሰቦች እንደምን አላችሁ? እንግሊዝኛ ለጀማሪዎች ክፍል 24 ይዤላችሁ ቀርቤያለሁ። ክፍል 24 ስለ ሾፒንግ ነው። ዛሬ ወደ አንድ ሱቅ ይዣችሁ ገባልና አብረን አንድ ሹራብ እንገዛለን ማለት ነው። እንደሚከተለው ይቀርባል። እዚህ ጋር ሴልስማን አለ። ያው ሱቅ ውስጥ ያው ሻጭ አለ። ሴልስማን ማለት ሻጭ ማለት ነው። ለወንድ ነው። ወንድ ከሆነ ሴልስማን እንላለን። ሴት ከሆነች ደግሞ ሴልስ ውመን ነው የምንለው ማለት ነው። ከዛ የሆነ እንግዳ ደንበኛ ሱቅ ውስጥ እየገባ ነው። ከዛ ለዛ ለሰው ምን ይላል? ካን አይ ሄልፕ ዩ ምን ልርዳህ እያለው ነው። የገባ ሰው ስላለ ማለት ነው። ካን አይ ሄልፕ ዩ ልርዳህ ወይ ምን ልርዳህ አይነት ነገር። ከዛ የገባው ሰው ሱቅ ውስጥ ማን ነው? አሊ የሚባል ነው። ከዛ አሊ ምን አለ? yes ያው እርዳታ ይፈልጋል ማለት ነው። I am looking for a sweater in a size medium. I am looking for ማለት እየፈለኩ ነው ማለት ወይም እፈልጋለሁ ወይም እየፈለኩ ነው ማለት ነው። ምንድነው የሚፈልገው? a sweater ሹራብ ነው የሚፈልገው። ስዌተር ሹራብ እየፈለገ ነው። ነው ያለው እዚህ ጋር ስንት ሹራብ ነው መግዛት የሚፈልገው ማለት ነው? አሊ አንድ ሹራብ ነው መግዛት የሚፈልገው። እዚህ ጋር two sweaters ቢል ሁለት ይሆን ነበር። ስዌተር ነው ያለው። ስለዚህ አንድ ሹራብ እየፈለገ ነው ማለት ነው። ስለዚህ ምን አይነት ሹራብ ነው የሚፈልገው? in a size medium ሳይዝ ማለት መጠን ማለት ነው። መጠኑ ደግሞ የሹራቡ መጠን ምንድነው? ሚዲየም ነው፣ መካከለኛ ሚዲየም የሆነ ሹራብ እፈልጋለሁ እያለ ነው ያለው። ከዛ ሴልስማን ሻጭ ለታሲ እኔ እያለ ነው ወይም ደግሞ ማፈለግ ወይም እኔ አይነት ነገር። ከዛ here is a nice white one ዝጋ here is ይሄው አይነት ነገር። nice ማለት ጥሩ ማለት ነው። white ማለት ደግሞ ዝጋ ነጭ ነው። here is a nice white one ይሄው ነጭ ሆነ አገኘ ማለት ነው። ነጭ ሆነ ሹራብ አገኘና here is a nice white one ይሄው ዝጋ አንድ ነጭ ሹራብ አይነት ነገር እያለው ነው። ከዛ ምን አለ? what do you think ምን ታስባለህ? ማን ነው ይሄን ጥያቄ የሚጠይቀው? what do you think ማለት ዝጋ ማሰብ ነው። what do you think ሲሆን ደግሞ ምን ታስበው? you አንተ ነው። what do you think የሚለው ደግሞ ምን ታስባለህ ይሆናል ማለት ነው። ማን ነው የሚጠይቀው? ጠያቂ ማለት ሴልስ ማን ነው ጠያቂው? ማን ነው የሚጠይቀው? አሊን ነው። እዚህ ጋር ነጭ ስለተገኘ ይሄ ነጭ ሸሚዝ ነጭ ሹራብ ይሆናል አይነት ነገር ነጭ ሹራብ ተገኝቷል። ከዛ what do you think ምን ታስባለህ አለው። ከዛ አሊ ምን ብሎ ይመስል I think እኔ እንደማስበው አይነት ነገር I think ማለት ማሰብ ነው። I think I would rather have it in blue አሁን I think okay እኔ እንደማስበው አይነት ነገር I would rather ቢሆን አይነት ነገር ይሄ would conditional ነው። I would rather ቢሆን አይነት ነገር ምንድነው የሚፈልገው? ቢሆን have it in blue ሰማያዊ ቢሆን እፈልጋለሁ አይነት ነገር ይመርጣለሁ ማለት ሰማያዊ ቢሆን እመርጣለሁኝ። የተገኘው እዚህ ጋር ምንድነው? ነጭ ነበረ። እሱ የሚፈልገው ደግሞ አሊ ምንድነው? እኔ ደግሞ I think I would rather have it in blue I would rather have it blue በሰማያዊ ቢሆንልኝ እመርጣለሁ ወይ እፈልጋለሁ እያለ ነው ማለት ነው አሊ። ከዛ ሴልስማን ምን አለ? ኦኬ አለ here is blue ይሄው እዚህ ጋር ብሉ አለ። አሁን ደግሞ ምን ተገኘለት? እዚህ ጋር ሰማያዊ ሹራብ ተገኘ ማለት ነው። ምን አይነት? in a medium ሳይዙ ምን ሆነ? ሚዲየም ሆነ። መጀመሪያም ሰው እየጠየቀው ምንድነው ሳይዝ? እዚህ ጋር ሚዲየም ነበር። አሁን እዚህ ጋር ከዛ ነጭ ሲባል ነጭ አልፈልግም ሰማያዊ ነው አለ። እዚህ ጋር ደግሞ ምን ተገኘ? ኦኬ ሴልስማን ኦኬ here is blue ብሉ ተገኘ። ሰማያዊ ሹራብ ሳይዙ ምን ሆነ? ሚዲየም ሆነ ተገኘ እያለው ነው። ከዛ ምን አለ? would you like to try it on would you like ማለት you አንተ ነው። would you like ማለት ትፈልጋለህን ወይም ትወዳለህን? ምን ማድረግ? to try it on መሞከር ትፈልጋለህ። try ማለት መሞከር ነው። it ማለት ደግሞ እዚህ ጋር ሪፕሬዘንት የሚያደርገው ማንን ነው? ስዌተሩ ወይ ሹራቡን ነው። ሹራቡን መሞከር ትፈልጋለህ ወይ ያለው ነው። would you like to try it on መሞከር ትፈልጋለህን አለው ሹራቡ ማለት ነው። ምክንያቱም ሳይዙም ሚዲየም ነው የፈለገው፣ ሚዲየም ተገኘለት። ከለር ብሉ ነው የፈለገው ወይ ደግሞ ሰማያዊ ተገኘለት። ከዛ ምንድነው የቀረው ደግሞ ማየት ነው። መሞከር ትፈልጋለህ ወይ ያለው ነው። ከዛ አሊ ምን ይላል? ኦኬ yes አዎ መሞከር ፈልጋለሁ እያለ ነው። I love it ወድጄዋለሁኝ። it fits perfectly ምን አለ? እዚህ ጋር ሞከረው ማለት it fit ማለት መግጠም ማለት ነው፣ መሆን ማለት ነው። perfectly በትክክል ሆኖኛል ማቀም ልኬ ነው እያለ ነው። ከዛ ምን አለ? ሞከረው ልክ ሆነ። ከዛ ምን አለ? how much is it ስንት ነው ያ? how much ምን ልውኛ እንትን ዋጋ ለመጠየቅ ነው። how much ምን ያህል ምኑ? how much is it እዚህ ጋር ዋጋ እየጠየቀ ነው። it የሚያመለክተው እዚህ ጋር ምንድነው? ስዌተሩን ወይም ሹራቡን ነው። ስንት ነው እያለ ነው። ምኑ? ዋጋው ማለት ነው። ከዛ ሴልስማን ምን ብሎ ይመልሳል? it is
$25 ይችኛዋ እዚጋ ኤስ ና እዚጋ ኮማ አድርገን ከላይ ከዛ ኤስ አድርገን it is ማለት it is ማለት ነው ባጭር ሲጻፍ it is ተብሎ ነው የሚጻፈው ይሄኛው it is የነበረው it is ይሄ ባጭር የተጻፈው ሌላ ቦታም እዚጋ I think I would rather have it in blue ይሄ would ራሱ እኔ አሁን ያው ገና ለጀማሪ እንደዛ ፖስትራፍ ያደረጉ ሲሆን ትንሽ ከበድ ስለሚር በየ ነው እዚጋ ራሱ እቺ would የሚለውን አይ ብዬ ከዛ እዚጋ ኮማ አድርጌ ዲ ባረገው I think I would ይሆን ነበር ግን አሁን ላለማደናገር ነው ይሄኛውን ትቼ የተኩት ግን ያደር እየለመድን እንደዚህ እንጠቀማለን ማለት ነው ምክንያቱም በንግግር ዜና እንደዚህ ባጭር ነው የሚሆነው it is $25 it is ዋጋው ስንት ነው አለው $25 ነው እያለው ነው it will be 28 with tax ዋጋው ስንት ነው $25 ነው it will be ይሆናል ስንት ዶላር ነው የሚሆነው $28 ከምን ጋር with tax ከታክስ ጋር $28 ይሆናል እያለው ነው ከዛ አሊምን ብሎ መለሰ ፐርፌክት ጥሩ አይነት ነገር ተስማማ ማለት ነው I will take it ወስደዋለሁ እያለ ነው ማለት ወይም ያው ገዘዋለሁ ወይ መከፍላለሁ አይነት ነገር ማለት ነው ስለዚህ እኔ አሁን የእነዱን አረፍተ ነገር ሶስት ጊዜ ደግምላችኋለሁ ዋናው ማተኮር ያለባችሁ አሁን እስካሁን ያወራሁት ላይ ሳይሆን ካሁን በኋላ ያለው ነው እስካሁን ያወራኋችሁ ለምንድነው ትርጉሙን አቃችሁት አቴንሽን እንዲሰጡበት ብቻ ነው ዋናው ግን ካሁን በኋላ ያለው ነው እኔ ሳነብ በትክክል መስማት አለባችሁ የሰማችሁትን ደግሞ እናንተ ደግሞ መድገም አለባችሁ ልክ በደንብ አድርጋችሁ አፋችሁን እንድለማመድ ጆሮአችሁን እንድለማመድ መድገም ይኖርባችኋል ማለት ነው ኦኬ እንጀምር Can I help you Can I help you Can I help you Ali Yes I am looking for a sweater in a size medium Yes I am looking for a sweater in a size medium Yes I am looking for a sweater in a size medium Salesman let us see here is a nice white one what do you think Let us see Here is a nice white one. What do you think? Let us see. Here is a nice white one. What do you think? Let us see. Here is a nice white one. What do you think? Ali, I think I would rather have it in blue. I think I would rather have it in blue. I think I would rather have it in blue. Salesman, okay, here is blue in a medium. Would you like to try it on? Okay, here is blue in a medium. Would you like to try it on? Okay, here is blue in a medium. Would you like to try it on? Ali, okay, yes. I love it. It fits perfectly. How much is it? Okay, yes. I love it. It fits perfectly. How much is it? Okay, yes. I love it. It fits perfectly. How much is it? Salesman, it is $25. It is $25. It is $25. It will be $28 with tax. It is $25. It will be $28 with tax. Perfect. I will take it. Perfect. I will take it. Perfect. I will take it. ክፍል 24 ሾፒንግ ይሄን ይመስል ነበር አብረን አንድ ሹራብ ያው ገዝተናል እናንተ እናረፍተ ነገሩን ደጋግሙትና በስዌተር በሚለው ፈንታ ሌሎችን አልባሳት ምክንያቱም የአልባሳት ቃላትን አይተናል በስዌተር ቦታ
ሌሎቹን አስገቧቸው እዚጋ ቤልት እያላችሁ ድሬስ እያላችሁ ኦቨርኦልስ ሌሎችም ኬፕ ብዙ ነገሮች አሉ ልብስ ቮካቡላሪ እሱን እዚህ ያስገባችሁ በስዌተር ቦታ ተለማመዱት እናንተ ስትለማመዱት ስትደጋግሙት በደንብ ፐርፌክት ትሆናላችሁ ማለት ነው እሺ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በአክብሮት ተጠይቃላችሁ የዛሬው ይሄን ይመስል ነበር በክፍል 25 እስከምንገናኝ ሰላም ሁኑ ቻው